በውስጣችን ስለ አለው አቅም ጸጋ መረዳት ነው ይሄን ነገር ላይ መረዳት እንዲመጣ አይናችን እንዲገለጥ አይናችን እንዲበራ ማናችሁም የህይወታችን ጥያቄዎች ቻሌንጆች ከውስጥም ከውጭም ይሆኑ ከኛ ውስጥም ያደሩ ቢሆኑ ከኛ ውጭም ያሉትም ችግሮች ቢኖሩ ከተገለጠው ከእግዚአብሔር አቅም የበረታ ችግር የለም የእግዚአብሔርን አቅም ከፍ ብሎ እኛን ዳውን የሚያደርግ አቅም የለም ሁሉ ችግሮች ሁሉ ነገሮች ሁሉ ከዚህ ጸጋ በታች ናቸው ከዚህ አቅም በታች ናቸው ስለ ጸጋ ስናወራ ስለ አቅም ስለምናወራ ይህ አቅም እኛ ጋር ቢኖርም ይህ አቅም አንቺ ጋርና ሁላችን ጋር ቢኖርም ነገር ግን ከዚህ አቅም ጋር በእውቀት ነው የምንገናኘው ስንገናኘው ነው ወይም ስንረዳው ነው ነገሮች በትክክል በእኛ ህይወት ላይ መስራት የሚችሉት ስለዚህ ዛሬ በጣም በልባችሁ ውስጥ ምናኮርፍበት የምንፈራበት የምንጨነቅበት ምክንያት የለም ለምንድነው የምላችሁ ደፍሬ የምናሳልፈው የምንኖረው ውስጣዊ ችግርን በግላችንም ያለ ከኛ ውጭም ፌስ ያደረግነው ችግር ቢሆን بنመለከተው ከተሰጠን አቅም በታች ስለሆነ ከተሰጠን አቅም በታች ሆነው የሚገዙልን ስለሆነ እኛ ውስጥ ያለው ነገሮች ሁሉ ከምናየው ነገሮች ሁሉ በላይ ከፍ ያለ አቅም እንደሆነ سنረዳ የዛን ጊዜ ማክሮፍ እናቆማለን መፍራት እናቆማለን መጨነቅ እናቆማለን እንተውና ከአሉብን ችግሮች ሁሉ በላይ የምንጠቀመበት ነገር ላይ ህብረት ማድረግ ስንጀምር ለውጦች በዛን ጊዜ መጣሉ ማለት ነው ስለዚህ ሁላችንም ትልቅ አቅም ውስጥ እንዳለን አይናችሁ እንዲበራ ፈልጋለሁ ማለት ነው ጌታ ይባረክ ይሄን ናይፍ ነው ምነግራችሁ አንደኛ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ ቃል ምን ሆነ ስጋ ሆነ በመካከላችንም አደረ እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን ያንደያ ልጅን ክብር ምንድነው ጸጋና ምንድነው እውነትን ተሞልቶ የተገለጠውን የእግዚአብሔርን አንድያ ልጅን ምን አደረገን ተመለከተን ስለዚህ ይሄ ኢየሱስ ክርስቶስ ጊዞት የመጣው እውነትና ጸጋ ለእያንዳንዳችን የእግዚአብሔር ልጆች የተሰጠ የዳንበት ንጻም እንወጣበት የእግዚአብሔር ችሎታ ማለት ነው የእግዚአብሔር አቅም ማለት ነው ሁላችን ይሄንን እንድናየው እንዲበራልን ያስፈልጋል አንድ ጊዜ ከቢኒጋ ስፖርት እንሰራ ነበር አካባቢ እንደጀመርኩና ክብደት እንደዚህ እንገፋለን ከዛ በየኪሎ 14 15 20 ኪሎ አለ ማለት ነው እና እሱ የሚሰራበት ኪሎ ትልቅ ነው ከዛ ግፋ ብሎ ሰጠኝ አረ እኔ አልችልም እችልም ብዬ መለስኩና ሌላ ቲኒ ሰጠኝ የሚቀጥለው ቀን ስመጣ እንደዘለዋለሁ ማለት ነው ከዛ ሄደና አልችልም ያልኩትን ክብደት እዛ ጋር ደረሰና መቶ ሰጠኝ ማለት ነው ከዛ የለውጠው ስለመሰለኝ ያኛውን ተደስቼ ገፍቼ ቁጭ አደረኩ ማለት ነው ከዛ በኋላ ሌላ ጊዜ ለሰራሰ ያ ድሮ ትላንት ቀደም እኮ ሰራበት በእኔ መሰራበት ነው እንዴ ያልኩማት አየ ጡንቻዬ ይችለው ነበር ያንን የመፍታት አቅም ነበረኝ ያ አቅም በየውስጥ ያለ ግን እንደምገፋ ስለማላውቅ ሰውነቴ ሌላ ጊዜ ያንን ነክሰጠው የተንቀጠቀጠ ቁጭ አደረገው ነበር ማለት ስለዚህ እኔና ዕውቀቴና ቦዲዬ አልተገናኘም ነበር ያንን የመግፋት አቅም ነበረው ግን እችላለሁ የሚል ዕውቀት የለኝ ሲያስቀምጠብኝ እየተንቀጠቀጥኩ አስቀምጠው ነበር ሳይነግረኝ ግን ሲያስቀምጠው አቅም ያንን ይገፋል ከዛች ቀን በኋላ ግን ያንን ኪሎ አልፈራው ሁሉ ጊዜ መግፋት ጀመርኩ ማለት ነው ዛሬም ልክ እንደዚህ ነው እግዚአብሔር በውስጣችን ያለው አቅም ብዙ ነገር መስራት የሚችል ግን አለን በውስጣችን ተቀምጧል ብዙ ነገሮችን ገፍተን ብዙ ነገሮችን አባረን ምን ይሄድበት ጉልበት ነው ግን እኛ ዕውቀት ጋር ግን አልደረሰም ስለዚህ ለዛ አቅም የሚታዘዝ ማንነት የለንም ለዛ አቅም ሰሚት የሚያደርግ ሐስ ከሱ ይልቅ ለማንችላቸው ለማይጠቅሙን ለምናቃቸው ነገር የተገዛነን ለድክመታችን ለፍርሃታችን ለቁጣችን ለማይጠቅሙን ነገሮች ሁሉ የተገዛ ነው በርግጥ እነዛ ነገሮች እኛ ጋር እንዳሉ የኛ እንደሆኑ ዕውቅና ስለሰጠናቸው ነው
እኛ ጋር እንዳሉስ ስላወቅናቸው ነው። እግዚአብሔር የሰጠንን ጸጋ እኛ ውስጥ ቢሆንም ቢቀመጥም ያ ሁሉን የሚያስችል አቅም ቢሆንም ግን በእኛ አይምሮ በእኛ ልብ ውስጥ ብርሃን አላገኘም። እንዳለን አልቆልጠረንም። ሪኮግናይዝ አላደረግነውም። በቃ ከዛላ ስለዚህ አልኖርንበትም። ስለዚህ ያ ጸጋ ብዙ ነገር የምንችልበት ጉልበት ሆኖ ሳለ እንደማይሰራ ታፍኖ ተቀምጧል ማለት ነው። ልክ አሁን በመድራችን ላይ አባይ ወንዝን እንደገደም ነው ማለት ነው። ዛሬ አባይ ወንዝን ተገድቦ ያገኘናቸው ኢነርጂ የዛሬ 100 አመትም 200 አመትም እድሉ ነበር። ስለዚህ ያንን ነገር የማድረግ የመስራት አቅም ዕውቀት ስለሌለ ሁላችንም አልተጠቀምንበትም። ስለዚህ ይህ አቅም አለ፣ ይህ ጉልበት አለ። ከዚህም ሌላ ብዙ ጉልበቶች አሉ፣ ግን ያንን የሚያይ ኮሙኒኬት የሚያደርግ ብርሃን ያስፈልጋል፣ ውሳኔ ያስፈልጋል። ስለዚህ ሁላችንም በሕይወታችን ውስጥ ያሉት እግዚአብሔር በእኛ ውስጥ ያስቀመጠውን ጸጋ አይናችን ቢበራልን ምንም እኛ የምንሸነፍበት የምናለቅስበት አንዳች ኬዝ የለም። ፕራይድ ወይም በቃ ውድቀት ማለት በቃ ከእግዚአብሔር ያልመጣን ነገር ከእግዚአብሔር ያልደረሰን ነገሮች ሁሉ እየለመንን ስላላገኘን ሳይሆን የቀረበልንን በእኛ ዘንድ ያለውን ነገር መገናኘት ስላልቻለን ይህንን እንዳለን ብርሃን ስላላገኘን ካለን አቅም ውጭ ዛሬ ለብዙ ደካማ ለሆኑ ነገሮች ሁሉ ተገዝተናል። ስለዚህ ዛሬ ውሳኔ ወሰን በሕይወቴ ላይ የማይጠቅመኝን የማልፈልገውን ነገር ለእኔ ቻሌንጅ የሆነውን ነገሮች ሁሉ ልለውጠው እንደምችል አውቃለሁ። የምለውጥበት አቅም እኔ ውስጥ አለ። ተሳስቼ ስገኝ በስህተቴ ስቲክ አድርጌ እዛው ሌላ ጥቅስ እየጠቀስኩ አልሸውድም ራሴ። ስለዚህ ከዚህ ድክመት መለወጥ እችላለሁ። የእግዚአብሔር አቅም በእኔ ውስጥ አለ። ደግሞም አባታችን እግዚአብሔር ሁላችንን ሲጠራን እኛ ውስጥ ያለውን ትጋት እኛ ውስጥ ያለውን በቃ መነሳሳት ወይም ደግሞ የእኛን አቅም አምኖ ሳይሆን እግዚአብሔር የጠራን አቅሙን አምኖ ነው። የሚሰጠንን ጸጋ አምኖ ነው። በምንም ደረጃ በምንም ጉድለት ብንሆንም የሚለውጠን የቀረበልን የእግዚአብሔር ጸጋ ብቻ ነው። የምንድነውም ነፃ የምንወጣውም በሱ ነው። እግዚአብሔር ሊሰጠን የመጣ እንጂ አንዳች ነገር ሊቀበለን። ስለዚህ ከእግዚአብሔር ውጭ የምትለውጡት ለውጥ የለም። ከእግዚአብሔር ውጭ ምንም ለእግዚአብሔር የምታቀርቡት ችሮታ አንዳች ነገር የለም። ሁሉን ነገር በሁሉ የሚሰራው እሱ ነው። ሁሉን ነገር የሚለውጣችሁ እሱ ነው። ከእሱ አንዳች ነገር ሳትቀበሉ የሆነ ነገር መምጣት አትችሉም። ለውጣችሁ ያለው ከእግዚአብሔር በምትቀበሉት ነገር ነው። ስለዚህ ኃጢአተኞች፣ ደካሞች የፈለገው ደረጃ መልክ ብንይዝም የሚለውጠን የሚቀይረን የሚያበረታን የእሱ የፍቅር ጸጋ ነው፣ የእሱ የፍቅር መገኘት ነው። ስለዚህ ሁላችንም በአምላካችን እግዚአብሔር ተምረን ጸጋውን አግኝተን ወደ እሱ መልክ የምንቀየረው በራሱ አቅም ነው። ማንም ከእግዚአብሔር ውጭ በሆነ አቅም የሚሻሻል የሚለወጥ የለም። እና አንዳንድ ክርስቲያኖች ሲደክሙ ቸርች ሲቀሩ ያስቀኛል። ትንሽ ህይወቴ ጥሩ አይደለም። ከእግዚአብሔር ውጭ የምትለወጥበት አንዳች ነገር የለም። እንዲያውም ስትደክም ነው መምጣት ያለብን። ስቻለኝ ሲደርስብን ነው መምጣት ያለብን። ለምን? የሚቀይራችሁን ነገር የምታገኙት ከአባታችሁ ብቻ ነው። በጣም በራሳችሁ ትልቅ እንደሆናችሁ አታስቡ። ምንም ነገር ማድረግ አትችሉ። ሁሉን ነገር መለወጥ የምንችለው ከእሱ አቅም የተነሳ ነው። ስለዚህ እግዚአብሔር በማናችንም ሰው ተስፋ የሚቆርጥብን አይደለም። በማናችንም አልቻላችሁም ብሎ የሚነድድበት ሰው የለም። ግን ምንድን ነው? ይድንበት ዘንድ ነፃ ይወጣበት ዘንድ የቀረበለትን ጸጋ ምን የሚያደርግ ነው? የሚንቅ የማይያይ ሰው እግዚአብሔር ያዝናል። ያንን ደግሞ ምንድን ነው እኛን ወደ መልካም ነገር ወደ ህይወት የሚያቀርበን ብርቱ የሆነው መልካም ነገር ለአንተ ለአንቺ የቀረበውን ነገር ሳናገኝ ስቀር ነው። ስለዚህ ሁላችንም ዓለምን እኛን ሁላችንን ወደ መልካም ወደ እግዚአብሔር ችሎታ የሚቀየረን ወደ እግዚአብሔር ህይወት የሚያደርሰን የእሱ አቅም በእያንዳንዳችን ውስጥ አለ። ስለዚህ በችግራችሁ ባለመቻላችሁ ተስፋ ቆረጡ። በቃ ይሄ ለካስ ይሄ ነገር ከኔ መለወጥ ይችላል፣ ዛሬ ተሳስቼ የሆነ ነገር ካለበት በቃ ይህንን መለወጥ እችላለሁ፣ የሚያስፈልገኝ የሚለውጠኝን ጸጋ ምን ማድረግ ነው ማለት ነው መፈለግ።
መሻት ብቻ ነው ማለት ይሄን ደካማ ነኝ ብዬ በዛ ተስፋ አልቆርጥም በችግሮቼ ላይ ስቲክ አላደርግም በቃ አሁን ይሄንን ሳደርክ ካልቻልኩኝ ተስፋ መቁረጥ አልችልም ብዬ አልደመደም በውስጥ ያለውን ነገር ለማወቅ ቆፍራለሁ ወደዚህ እውነት እመጣለሁ ስለዚህ ጸጋው ተሰጥቶናል እኛ ውስጥ አለ ያም ጸጋ የራሱ የእግዚአብሔር ፍቅር የእግዚአብሔር ችሎታ ማለት ነው በውስጣችን ውስጥ አለ ይሄንን ጸጋ ግን ሰው ልጆች ሁሉ ነገ ከሰማይ የሚያገኙ ሳይሆን በውስጣችን ያለ ነው ግን ይሄንን ነገሮች ሁሉ በትክክል ተጠቅመን መኖር የምንችለው በእውቀት በኩል ነው እውቀት የግንኙነት መንገድ ነው ብርሃን ያስፈልጋል አንተ ውስጥ አንቺ ውስጥ ያለው ነገር ማየት የሚያሳይ የሚያስመለክት ትነራ ያስፈልጋል እግዚአብሔር ብርሃን ያስፈልጋል እግዚአብሔር ቃል ያስፈልጋል በእግዚአብሔር ቃል ውስጥ የምታገኙት አዲስ ነገር ሳይሆን ያላችሁን ነገር እንድታቁ ብርሃን ነው የምታገኙት መገለጥ ነው የምታገኙት አዲስ ነገር አይደለም ማለት በጴጥሮስ ላይ ሁለተኛ ጴጥሮስ ምዕራፍ 1 ላይ ከሰማይ እንዳትጠብቁ ከሰማይ የሚመጣ ነገር የለም ሰማያትን ቀደም ነው ብትወርዱ ብታትሉት ቀዶ ወርዷል ጸጋውን አቀርቦልናል አሜን ቀድም እንዳልኳችሁ ሌላ ከናንተ ውጭ እንዳለ ካሰባችሁ መቼም አትለወጡ ጸጋው ግን በመካከላችን ያርጓል ማለት ተገልጧል አድሯል ተሰጥቷቸዋል ክርስቶስ በእናንተ አለ አይደለ ክርስቶስ በእናንተ ምንድነው አለ ኢየሱስ በእናንተ ውስጥ አለ ያቅም ያንተ ነው ያቅም የኔ ነው ጌታ ይመስገን ስለዚህ ያቅም ስላለኝ ቻሌንጅን በናፍቆት ነው ቻሌንጅ ፌስ ማረጋው ማለት እንዲያውም ምሳሌ ልንገራችሁ ፈረሶች ለውጊያ በጣም ሲዘጋጁ ምን እንደሆነ ስለሚያቁ ጉልበታቸው አይለኛ ስለሆነ ለመብረር ነው ምንም ያርጉት የሚጓጉት ሊቀቀኝ የሚሉት ማለት ለምን መሮጥ መሄድ የነሱ አቅም ነው ቻሌንጁን አይፈሩት ምናልባት የጋለባቸው ሰው ይፈራል እንጂ እነሱ አይፈሩ ወደፊት ነው የሚሄዱት ቻሌንጁን የማይፈሩት በቃ ውስጣቸው ያለውን አቅም በደንብ ስለሚያቁት ዛሬም የእግዚአብሔርን ጸጋ በእናንተ ውስጥ እንዳለ ካወቃችሁ ወደ ቻሌንጃችሁ መሄድ በጣም ቀላል ነው ይሄን ነገር ልትለውጡት ልትሰብሩት እንደምትችሉ ታውቃላችሁ ተጓጓላችሁ እንኳን ከመልቀስ ወይን ተስፋ መቁረጥ የለም ያ ችግር በእኛ ውስጥም ከኛ ውጭም ሊቀመጥ ይችላል ከእግዚአብሔር ጸጋ ከፍ ብሎ የተቀመጠ ምንም ፕሮብሌም የለም ሁሉ ነገር ከሱ በታች ነው ሁሉ ነገር ከጸጋው በታች ነው ፕሬዝ ጋድ ሃሌሉያ መለወጥ የምትችሉበት እድል ሰፊ ነው እማራለሁ እለወጣለሁ እቀየራለሁ እኔ ውስጥ የውላ አቅም አለ ልክ አቅሙን ሳቅ ደምዳልኳችሁ ማሳት ትችላላችሁ መግፋት ትችላላችሁ ፕሬዝ ጋድ በጣም ትልቁ ኪሳራ እንዳለን አቅም አለ መኖራችን እንጂ አቅም ማጣት አይደለም ማለት በአቅም ደረጃው አርፉል የሚገርም ሙላት ውስጥ እናለን በጉልበት ደረጃ የሚገርም አቅም ውስጥ እናላችሁ የመለኮት ሙላት በሰውነቱ ምን አርጓል ተገልጧል የሱ ሙላት ባንቺ ውስጥ አለ ባንቺ ውስጥ አለ በእናሰብ ተዳራችንን ሪሌሽንሺፓችንን ቢዝነሳችንን በሚገርም ሁኔታ መምራት እንችላለን ሁሉን ሰፈር ምናረገው በሁሉ ዋጋ ምን ከፍለው የሰጠን አቅምን ስለ ላየ ነው ስላልተጠቀምንበት ነው ሁሉ ቦታ ላይ ይሄ አቅም አለ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ እንደዚህ ሚል ቃል አለ የጌታችን እግዚአብሔር በጌታችን በማወቅ ጸጋና ሰላም ምን ያደርግላችሁ? አዎ እግዚአብሔር ጌታችን ኢየሱስ ክርስቶስን በማወቅ ጸጋና ምንድነው? ሰላምን ምን ያደርግላችሁ? ይብዛላችሁ። አያችሁት? ይሄንን ጌታ ኢየሱስ ክርስቶስ ለእናንተ ለኛ ያለው ስጦታችን ስለሆነ እሱን ኢየሱስን በማወቅ በመረዳት ጸጋና ሰላም ምን ያደርግላችኋል? ይበዛላችኋል። ለምን? ነገሮችን መጠቀምና ወደ ብለሲንግ መቀየር የምንችለው በብርሃን በኩል ስለሆነ በእውቀት በኩል ስለሆነ ስለዚህ ያላችሁን ነገር ማወቅ ያላችሁን ነገር መረዳት ያንን አቅም ለመጠቀም የምትችሉበት ጉልበት ውስጥ የምትገቡት በዚህ ነው። ሁላችንም ዛሬ ሚገርም ጽፈት እንጽፋለን ብዙ ፔጅ የሚሞላ አልጽፍም ብሎ ምን ከንግሮ ላይ የሚቀጥለው ፊደል ምንድነሽ ብሎ የሚጨነቅ ሰው የለም
ግን ሁላችንም በዚህ ደረጃ አልደረስን። ይሄ መጻፍ ችሎታ በውስጣችን ነው። ግን በመጀመሪያ ትምርት ቤት ስንሄድ የሚቀጥለውን ነገር ፊደል ምንድነሽ ብሎ ለመጻፍ ጭንቀት ውስጥና ግራ መጋባት ውስጥ የነበረንበት ግዜ ነበር አይደል? ራሳችን ስማችን ሮ በየቀጥሎ ንም እንደሆነች ያላወቅበት ግዜ ነበር። አስተማሪው ቀን አየያየውበት ማለት ግን ያቀምኛ ውስጥ ነበር አንተ ውስጥ ነበር። ግን ምንድነው ትልቁ ነገር? እዛው ትምርት ቤት ውስጥ ቁጭ ብለን ስለማንወጣ ስናደርግ ያቀም ከኛ ውስጥ ወጣ። አሁን አለመቻል የሚባል ፍርሃት ባንተ ውስጥ በእኔ ውስጥ የለም። ተዝናንተን እንጽፋለን። ቀና ብለን እንኳን ምንፈልገውን መጻፍ እንችላለን። ሳን ፍሎ ያረጋል። ልክ እንደዚሁ እግዚአብሔር አባታችን የጸጠንና በውስጣችን ያስቀመጠው ጸጋ ህይወትን ቀለል መኖር የምንችልበት ጉልበታችን ነው። ግን ምንድነው ያ አቅም ያ ህይወት በእናንተ ውስጥ እንዳለ አውቃችሁ ከዚህ አቅም ጋር አብሮ ህብረት ማድረግ፣ አብሮ ጊዜ መውሰድ፣ መማር፣ ትሬንድ ማድረግ፣ ራስን ማስለመድ። ከዛ ያንን ስታስለምዱ አባታችን እግዚአብሔር ራሱ ያሰበልን ህይወት ያለ ለአብ ያለ ትግል መኖር እንጀምራለን። ዛሬ በቤተ ክርስቲያን ውስጥ ለሁሉ ለደካማው ለሚችለውም ሰው የተሰጠው አቅም እኩል ነው። እያዘነም እያለቀሰም እየዋሸም ግራም እየተጋባ የሚኖረው አማኝ ችግርንም አሸንፎ የሚና አማኝ የተቀበለው ጸጋ እኩል ነው። ያ ብርቱ የሆነው እግዚአብሔር ለእሱ አድል ጥሎት አይደለም። ያ ደካማ የሆነው እግዚአብሔር ጥሎት አይደለም። የተቀበሉትን ጸጋ በትክክል መጠቀም ወደሚችሉበት ትምህርት ቤት ውስጥ አልገቡም። ትሬንድ አላደረጉም ራሳቸው። መጽሐፍ የማይችልና መጽሐፍ የሚችል ልጅ ብታዩ ያለ መጽሐፍ አልተወለደም። የምታስቡት ትምህርት ቤት አልገባህም ነው የምትሉት። በቃ መጠይቁ አይደለን? ለምን ትምህርት ቤት አልገባህም? ለምን? አንተ ውስጥ ያለውን ነገር ማውጣት የሚችልበት ትምህርት ቤት ጸጋ ተከፍቷል። ያው መንግስት እንኳን ገብቶ ትምህርት በነፃ ነው ብሏል ማለት። ትምህርት እኮ ሌላ ነገር አይደለም። ያንተኑ ስኪል ነው ምንም ያደርገው የሚያወጣው። ያንተኑ የዶክተርነት የኢንጂነርነት የብዙ አቅም እንድትገለጥ ነው የሚያደርገው። አንተኑ ነው ትሬንድ የሚያደርገው። ስለዚህ እግዚአብሔርም ልክ እንደዚሁ ያንን አቅም ባንተ ውስጥ እንድታይ አይኖችን ይገልጣል። አይኖቻችን ሲበራ ነገሮች በጣም ቀላል ናቸው። ስለዚህ ዛሬ ችግሮቻችን ገነው ያሉት ብዙ ዓመት ስለተሰበከልን በዙሪያችን ይሄን ስለምንማር እከሌ ወድቆ ስላየ እከሌ ባካርጎ ስላየ እከሌ ምናም ሲለን አንተ ላይ የማይሰራ ይመስላል። ክርስቶስን ተመልከት እንጂ ችግርን ተመልከት አልተባለ። ያንተ አቅም የሚገኘው ከክርስቶስ ነው እንጂ ከሁኔታ አይደለም፣ ከሰው አይደለም፣ ከወደቀው አይደለም፣ ተስፋ ከቆረጠው አይደለም። አሁን ብዙ ሰዎች ምንድን ነው ክርስትነቱ ዛሬ ምን ህይወት አለ? የፈለገ ህይወት ነው። ማንም ይሁንበት የፈለገውን ያድርግ። አንተ የተጠራው ወደ ክርስቶስ ነው። እሱ ሊጠቀምበት ስላልፈለገ ነው። ስለዚህ ዛሬ የማይጽፍ ልጅ አይተህ እኔ ማልጽፍ እንደለ ትግራት ትገባለህ? ወይኔ ጉዴ ትላለህ? አትልም። እንዲያውም ደስ ይልሃል። በደንብ ትኮራለህ፣ ታሳየዋለህ። ዛሬም ባለ ጸጋ ልትኮራ ይገባል። በሌለው ሰው ግራ አትጋባ። ባልተጠቀመው ሰው አትግራ አትጋባ። ሊጠቀምበት ባልወደደ ሰው ግራ አትጋባ። ማናችንም ይህንን ነው ማለት። ስለዚህ ሰው ላይ የምትንጠለጠልበት ሰው ላይ የምትደባደበት የምትልበት ምንም ነገር የለም። አንተና እኔ የምንቀየርበትን በቂ አቅም በልባችን ውስጥ አስቀምጠዋል። ልትቀየር ካሰብ ወደ ራስ ተመልከት። ከዛ ያንተና የእኔ የህይወት መነሻና መድረሻ ክርስቶስ ነው። ክርስቶስን ከተመለከታችሁ በቂ ኃይል ከእሱ መውሰድ ትችላላችሁ። በቂ ጉልበት መውሰድ ትችላላችሁ። ሁሉን ህይወት እና ምንም የሚያስፈራ የሚያስጨንቅ ምንም ነገር የለም። ሁሉ ነገር በእርሱ ተገልጧል። ለዚህ ጸጋውና ሰላሙን እርሱን በማወቅ ምን ያደርግላችሁ? ያብዛላችሁ። አያችሁት? ብዙ አሁን ዛሬ ለደረስኩበት የክርስትና ደረጃ ሳልጨነቅና ሳልግሩ ብዙ ሳላሰብ ብዙ ቻለኞችን የማልፍበት ደረጃ ደረሻለሁ። ዛሬ የደረስኩበትን ነገር ግን ትላንትና አልነበረኝም። ዛሬ የምኖረውን ህይወት የሆነ ዓመት እንደ ህልም የምጠብቀው ነበር፣ እንደ መላእክ አይነት ህይወት። ያንን ብሆን ቡ እያልኩ ስመኘው ስናፍቀው ስጸልይ ሳስብ መኖር የማልችል የመሰለኝ ነገሮች አሉ ማለት ግን በሆነ ነገር አላውቅም። በጣም ከእግዚአብሔር ጋር ባለን ግንኙነት
ብዙ ነገሮች እንደ ህልም የሆኑ ነገሮች ላይ ደርሼባቸዋል። ቻሌንጆች የማደም አሁን ግን ደሞ አሁንም ደሞ ነገ ለማስበው ሐሳብ ወይን እድል ያለልማት በቃ ዛሬ ቼክ ማረገው ሰውን አይደለም ሁኔታን አይደለም ይቀርበልኝ ነገር እግዚአብሔር መሰጥቶኛል ይሄ ነገር እንዲበራልኝ ብቻ ነው መለከተው። አዝኜ ካዘው እንኳን ሐዘኔ ከምን መጣብ ያልፈራል ለምን ይሄ ሐዘን ቦታ ላይ ያገኝ እንዴት ቻለ እግዚአብሔር የሰጠኝ ነገር ምንድነው? ስለዚህ የኔ ስሜት ውሸተኛ ነው የእግዚአብሔር እውነት የእግዚአብሔር ቃል ከኔ የበለጠ እውነት ነው። ስለዚህ ውሸትን በእውነት ቀይሬ መሳቅ ጀምራለሁ። ለምን የእግዚአብሔር ጸጋ እንድስቅ እንጂ እንዳለቅስ አልፈጠረኝ። ፕሬዝ ጋድ። ስግብግብነት ሲመጣ ዝም ብዬ በሬያይ ነገር አልሸውድም። ይሄ የኔ ነቸር አይደለም። ስለዚህ የኔ ኢኮኖሚ የኔ ብር የኔ ሁኔታ ከእግዚአብሔር ከነገረኝ እውነት ከፍ ብሎ አይገዛኝም። ስለዚህ በዚህ የቸርነት ስጦታ ምን አደርጋለሁ? በግድ ሙቭ አደርጋለሁ። ራሴን አስገድደዋለሁ ማለት የእግዚአብሔርን ቃል ሳደልግ አልከስርም። የእግዚአብሔርን ቃል ሳደርግ የበለጠ ደምቃለሁ፣ የበለጠ ከፍላለሁ። ስሜቴና አለማወቄ ይሻራል። ዛሬ እግዚአብሔርን ቃል ስታደርጉ አትከስሩም፣ ሉዝ አታደርጉም፣ የበለጠ ትደምቃላችሁ፣ የበለጠ አቅማችሁን ታውቃላችሁ። ጌታ ይመስገን። ስለዚህ ዛሬ ትምህርት ቤት ገብተን ስንማር ያለቀስን ግራ የተጋባን ሰዎች ሁሉ ዛሬ ምንኮራበትን ህይወት ያገኘ ነው። ለዛ ነገር ስለተገዛን አደል አደለን። ዛሬ በቃ ዶክተር ምናምን ላችሁ የምትመኩበትን ነገር እኮ እያጨበጫችሁ አልገባችሁ፣ እየተገረፋችሁ ነው ሄዳችሁት አደለን። ግን ዛሬ ምንኮራበት ነው። ልክ እንደዚህ ነው ላይፍ። ትንሽ ዲስፕሊን ጠብቀው። የሚሰራችሁ ግን ትምህርቱ ነው። የሚለውጣችሁ ግን ትምህርቱ ነው። ስለዚህ በቤተ ክርስቲያንም ስትወጡ ስትመጡ በጣም ለራሳችሁ ጥቅም እንደምትማሩ ማወቅ አለባችሁ። ይሄ ለቸርች ይሄ የክሬጴንቴ ህይወት ነው የሚባል የለም። ለቸርች የምትኖሩት ህይወት የለም። የምንኖረው ህይወት ሁሉ ለገዛ ህይወታችን ነው። የማናቸውም ሰዎች ደግሞ የእናንተ የህይወት ምሳሌ አይደለም። ምሳሌያችን ክርስቶስ ነው። የኑሯችን አሯሯጭ እሱ ነው። እሱም ተመልክተን ነው የምንሄደው ማለት ነው። አሜን። አቅማችን ስለዚህ ይህ ጸጋ እንዴት እንደሚለውጠ ላሳያችሁ ማለት ነው። ጢሞቴዎስ ላይም ላሳያችሁ ከኃጢአተኞች ዋና እኔ ነበርኩ አለ ሁሉም ነገር። ስለዚህ ኢየሱስ ክርስቶስ ኃጢአተኞችን ሊያድን መጣ የሚለው እውነት ሁሉ ሰው ምንን ሊያደርገው ሊቀበለው አይደለ? ሊቀበለው የተገባ ምንድን ነው? እውነት ነው። ምንም ኃጢአት በላይ የለም። ይሄ ሁሉን ነገር ሊያድን የሚችል የተገለጠ ጸጋ አለ ማለት እኔን የመጨረሻ ቁንጮ አለ ማለት። ጳውሎስ እኮ ይህን እኮ እንድታውቁ ነው ማለት ነው እንጂ ማንም የበለጠ ከፍተኛ ሁለተኛና አንደኛ ኃጢአተኛ የለም። የሁሉ ሰው ኃጢአት ምንድን ነው ማለት አንድ ነው። ግን ምንድን ነው እሱ? በኑሮ በፊዚካል ደረጃ ብትቆጡት እኔ ነኝ አንደኛ አለ ማለት ከፍ አድርጎ ማለት እንደዚህ። ለምን በሚታይ ደረጃ እሱ አሁን የሚያገለግለውን አገልግሎት የሚያገለግሉ ሰዎችን ለመግደል፣ ለማጥፋት፣ ለማሰር ምን ያደረገ ነው የሚሄድ ነበር ማለት ነው። በዛች ቅስፈት ተለውጦ ለዚህ ደግሞ ህይወት ራሱን የሰጠ ሰው ነው ማለት ነው። ስታስቡት ለዚህ ነው ከዚህ እግዚአብሔር አንዳድናና ይህንን አድርገብኛል ብሎ አይደለም። የእግዚአብሔር ጸጋ ሲመጣ በምንም ሌቭል ላይ የሆኑ ወደ አንድ መልክ ያመጣቸዋል፣ ወደ እግዚአብሔር መልክ ያመጣቸዋል። ስለዚህ ስፔሻል ፕሮብሌም የለም። ይሁን የሚለቀስለት እንደ ጉድ ተብሎ የሚወራ ነገር የለም። ሁሉ ችግሮቻችን ከዚህ ጸጋ በታች ነው። ቂቆየም ሲዘምር ነበር፣ ጸጋው ነው ለዚህ ያደረሰን፣ ጸጋው ነው ለዚህ ያበረታል። እዚህ ተመልከቱት፣ ሪላክስ አድርጉ። ያልገባችሁን ነገሮች ሁሉ ላይ ዝም ብላችሁ አትሯሯጡ ማለት ነው። ወደ እግዚአብሔር ብርሃን፣ ወደ እግዚአብሔር እውነት ተመለሱ። ከሰው ጋር አውርታችሁ ነገጃቸው ተጋጭጋጭጋችሁ የምትመልሱት የለም ማለት ነው። የምትለወጡት ወደ እግዚአብሔር ጸጋ ነው። ስትከሰሱም ምናምን ስትሉ የሚለውጣችሁ እግዚአብሔር ነው። ይህ በሰው ዘንድ አሪፍ ለመሆን አትሄዱ። በቃ ስትለወጡ ተለውጣችሁ ትገኛላችሁ። ይህ ስምን መጠበቅ አይደለም ክርስትና፣ ህይወትን እንጆይ ማድረግ ነው። አሜን። በቃ ጥሩ ብሎ መጠጥ ቤት ስለማንሄድ የሆነ ቦታ ስለማንገኝ ክርስቲያን በህይወት የምትደሰትበት ነው። ቸርች ውስጥ መሆነ ጸጋ ያስፈልጋል። የራስን ነፃነት ሪሊዝ የምታደርግበት ነው። ፕሬዝ ጋድ። ስለዚህ ዛሬ ይህ ጸጋ ደግሞ ለሁሉ ተገልጧል ማለት ነው እና ተስፋ መቁረጥ አይቻልም ማለት ነው። አልችልም የሚባል ሰው የለም። አሜን። ፕሬዝ ጋድ። ወርሳችሁ ለሚችለው ለጸጋው ቃል አደራ ሰጣችኋል። ያንጽ ማለት ሊያሳድጋችሁ
ማነጽ ማለት ማሳደግ ማጉልበት አቅምን መስጠት ሁሉ ጀምሮ ማሳደግ ዳይፐር ጀምሮ ከቋንቋ ጀምሮ ሁለንተናችን አለማውቃችን ሁሉ እንደ ወደ ፉል ማቹሪቲ ወደ ሙሉ ሰው ወደ ዛቅም ለሚያደርሳችሁ ቀጥሎ ምን ሰውቻ አለ በቅዱሳን ዘንድ ለተቀመጠው ምንድነው ርስትን እንድትወርሱ ምንም ያደርጋችሁ ለሚያበቃችሁ ለዚህ አቅም አደራ ምን አደርጋችኋል እሰጣችኋል ያ ጸጋ እግዚአብሔር ነው ያ ጸጋ ክርስቶስ ነው አይናችሁ ለዚህ ኮኔክት እንዲያደርግ ለዚህ ብርሃን እንዲመጣ ስለዚህ የሚያሳድገኝ እሱ ነው ለምን እናገራለሁ ምን ነው እዚህ እንዳትከራከሩ ችግር አለብሽ ትባል ብሎ መዋደር አስፈልግም በቃ ሰራበታለሁ እለወጣለሁ ተስፋን ካያዛችሁ በውስጣችሁ ያቅም እንዳለ ካሰባችሁ የምትፈሩት ቻሌንጅ የለም የሚያስፈራ ነገር የለም ምንም መወደድ አያስፈልግም ማለት በቃ ቸርቼንም ቢሆን ኑሮዬንም ሆነ መለውጥበት ነገር ቾሎ ሃምብል መሆን ብቻ ሃምብል ያኑ ሰዎች ሁሌ ለፈልፋሉ ይናደዳሉ ይጮሃሉ ሁላችሁ ህይወት በጭወት በንዴት በቁጣ የምትሰሩት አይደለም ረጋ በሉ ወደ አቀማችሁ ተመለሱ ከዛ እናንተ ስትሰሩ እናንተ ቢልድ ስትደረጉ እናንተ አቅም ስታገኙ ለቤታችሁ ለኑራችሁ ተገቢ አቅም ይኖራችኋል ኑራችሁን እኮ የምትኖሩት እናንተ ነው እግዚአብሔር ለውጣችሁ ትዳር የምትኖሩት እናንተ ናችሁ እግዚአብሔር ለውጣችሁ የምታገለግሉት እናንተ ናችሁ የእናንተ ኑሮ እግዚአብሔር አይኖርም የምትኖሩበትን ጥበብ ግን ምን ያደርግላችኋል ይሰጣችኋል ያ ጥበብ በህይወቱ ላይ ያሳካላችኋል ጌታ ይመስገን ስለዚህ እግዚአብሔር ይባረክ በጣም ከህይወቴ ላይ ከጠቀመኝ አንዱ ነገሮች ሁሉ አልችልም የሆነ ነገር አቅም ሲያንሰኝ ለምን አነሰኝ ብዬ አልፈራም ወይም ራሴ ላይ አልፈርድም በቃ አልቻልኩም አቅም የለኝም ስለዚህ ይሄን ነገር አካባቢ የሚሸጠኝ እና መጽሐፍቶች ከማንም መንፈሳዊ ብቻ አይደሉም ማንም ሰው ልጅ የጻፈው መጽሐፍ ሊሆን ይችላል ማንም እምነቱ ሲሞሎ ማንም ሰው ብቻ ሊጠቅመኝ የሚችል ከሆነ 3 4 መጽሐፍ ይድና አነባለሁ ከዛ አሰማዋለሁ ውስጤ ከዛ በቃ ሬዲስ ለትምርት ሬዲስ ነው እግዚአብሔር አበራልኛ ከዛ ቁጭ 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 አደርጋለሁ በደንብ ውስጤ ነው ያውዳ በጣም ቻሌንጅ ቢኖረው ራሴን ነግረዋለሁ ዋጋ ቢያስከፍለኝም ነገር አምናለሁ ከዛ ውስጤ ይገባል ከዛ ሄጄ አደርጋለሁ ሺፍት እንዲ መንገድ እንዲስቀይ ይታወቀኝ ልክ ባቡር መንገድ ሲቀይ ይታቻል ካንዶ አድዱ ዳንድ ሺፍት ሲያረክ ምክንያቱም እዚህ ጋር ጎንደር ከሆነ እንዲ ሺፍት ካረገ የሚገኘው ጅማ ነው እኩል መንገድ ነው ማለት ልክ እንደዚህ ወደ ሞት የሚያደርስ መንገድ አለ ወደ ህይወት የሚያደርስ መንገድ አለ ስለዚህ ሺፍት የሚያረገው ባቡሩ ነው መንገዱ አይደለም ዛሬም እናንተ የሁሉ መንገድ በእናንተ እጅ ነው እዚ ላይ ብርሃን ሲበራላችሁ ሺፍት ታደርጋላችሁ ትቀይራላችሁ ከዛ ዴስቲኒያችሁን በቃ የምትወስኑ እዚ ነው ዝም ብላችሁ ጨፍን ብላችሁ አትሄዱ ስለዚህ እየሄዳችሁበት ያለበትን ህይወት የሚያስገኝበት መንገድ መሆኑን የምታውቁት ከእግዚአብሔር አባታችሁ እውነት ጋር ስትስማሙ ነው ጳውሎስ በጣም ለእግዚአብሔር ግሬስ እጅግ የሰፋ ልብ ነበረው እውቀት ነበረው ማገለግለው የሆንኩትን ለሆንኩት በጸጋ ነው የማገለግለው ጸጋ እኔ ግን አይደለሁም ብዙ ለፍቻለሁ ብዙ አገልግያለሁ ብዙ ሰርቻለሁ እኔ ግን አይደለሁም በእኔ ውስጥ የሚሰራው ጸጋ ነው አላግሩም አልመካም እና ሳፈቅራችሁ ሳገለግላችሁ ሳስተምራችሁ ሳለ ለኔ ክብር አልሰበስብም ቢቃወሙኝ ቢደበድቡኝ ምንም ቢያደርጉኝ የምሆነውን ሁሉ በምን ነው ኢቭን ሰፈሪንጉ ላይ ደረሰኩት ራሱ በምን ነው የምደበደበው በምን ነው እንጂ እኔ ታፍ ሆንኩ ሰዎች ዛሬ ነው ቴዎሎጂ የያዙ ጳውሎስ ሺ ጊዜ ተደብድበው ያለ ብራግ የሚያደርጉት አስተማሪዎች ናቸው ጳውሎስ ግን አንዳች ነገር እሱ የሚሆነውን ሁሉ መሆን ትችላላችሁ ኢቭን ለመስበክ ለመደብደብ እንኳን የምትችሉት በማን ነው በእግዚአብሔር ጸጋ ምንም የሚያስደነቀ የለም የተለየ ሰው ጳውሎስ ስፔሻል ሰው ብላችሁ አትስበኩ ሁላችን ተቀመጥነው ጸጋ እሱ ጋር ወስጣን ለትምህርታችን ተጽፏል እዚህ ደረጃ ትደርሳላችሁ ተብሎ ነው ያሳያችሁ ግን የደረሰው እኛ ውስጥ ባለው ጸጋ ነው እዚህ እንዳደርሱበት አድርጋችሁ ይሄ ሱፐርማን አድርገው የሚስፉላችሁ ሃይማኖቶች ናቸው ግን ዛሬ እንደዚህ ጳውሎስ ይህንን ህይወት ነግሮናል ኢየሱስ ራሱ ሰውን ወዶ ህይወቱን እንደሰጠ አስተማረና እናንተም ህይወታችሁን ለወዳጆቹ ምንድን ነው መስጠት ነው ለምን ነው የሚለው ስለተቀበልነው ህይወት አቅም ነው እዚህ ድረስ መድረስ ይችላልላችሁ ለዚህ ባይብል እኮ እንቆቁል ተኩላጭ ለጮማት አይደለም እማደርሱበት አይደለም የምንደርስበት ነው ህይወት ነው የነገረን
የምንኖር ህይወት ነው ነገር። ስለዚህ ለዚህ ነገር ቦልድ መሆን አለባችሁ። ሰው ላይ ሰብካችሁ እና ጋር ሲያስቡ ግዜው ግን አሁን እንደዚህ አይደለም ብላችሁ ሽባ እንዳታደርጉ ማለት ነው። ኢየሱስ የሆነውን ሁሉ መሆን ይችላል። አሜን። እስጢፋኖስ ድርሶ አልደረሰ ለከ ኢየሱስ እንዳደረገው አድርጎ ለምን በፊት የእግዚአብሔርን ፍቅር የሚረዳ አንድ ኢየሱስ ብቻ ነው። ለሰው ያለውን ፍቅር ከእግዚአብሔር ጋር ላይን ያደረገው አንድ ሰው ብቻ ነው። መንፈስ ቅዱስ ከመጣ በኋላ የእግዚአብሔር ፍቅር በሰው ልጆቹ ላይ ምን አድርጓል? ሰው እንደ እግዚአብሔር ሰውን መውደድ የሚችልበት ደረጃ ደርሷል። የፍቅር ብርሃን ገብቷል። ልክ እየተደበደበ መሞቱ መስቀል ላይ ቢሆን ይውላችሁ መስቀል ላይ ቢሆን አይሆንም አትበሉ። መስቀል ላይ እኮ በድንገት ሊወገድ እኮ ይችላል ኢየሱስ። አንቀውም ሊገሉት ይችላሉ። ግን በዛ ሰዓት ላይ ለሱ ስፔሻል ሞት የተባለው ምንድነው ማለት ነው? መስቀል ነው። መስቀልን እግዚአብሔርም ዲዛይን ያደረገው ሰዎቹ ናቸው። ማለትም ክፉ ሰዎች ሰውን አሰቃይተው የሚገሉበት ነው እንጂ ዛሬ መስቀል እዚህ አንገት ላይ እንታደርገው አይደለም የተቀመጠው። ይሄ እኮ አንድ ክፉ ሰው ዲዛይን ያደረገው የአሟሟት ስልት ነው እንጂ ሞቱን ያመጣው እግዚአብሔር አለ። መስቀል ሰርቶ እዚህ ላይ ስቀሉኝ ብሎ ያስቀመጠው እሱ አይደለም። እነሱ ግን ሲያስቡ ይከፋ ሞት የመጨረሻ ሰቃይ ሞት ምን ገለው በምንድን ነው ማለት ነው? በመስቀል ላይ ደስ ይለናል ብለው አረመኖች ያስቀመጡት ነው እንጂ እግዚአብሔር ጸጋ አይደለም ማለት ነው። ወይም እግዚአብሔር ምልክት አስቀምጦ አይደለም ማለት ነው እንጂ በጣም ጨካኝ ሞት በገመድ አስሮ ቢሆን ኖሮ በገመድ ይገሉት ነበር ወይ በእሳት ያቃጥሉት ነበር። ግን በዛ ሰዓት ታያቸው ሞት ይሄ ነው በዚህ መልኩ። ስለዚህ እስጢፋኖስም በዛ ሞቱ አይደለም ይቀርበላቸው አስባላቸው ያመሞቱ አይደለም ማለት ነው። እስጢፋኖስም ደግሞ በዛ ታይም ላይ የታያቸው ምንድን ነው? በድንጋይ ነው። ግን አሁን ሌሎች የእግዚአብሔር ልጆች ለእግዚአብሔር ፍቅር ገብቷል። ከጭከና አልፎ ህይወትን የሚሰጥ ብርሃን ገብቷል። የጨካኝ የጥላቻ የሚገፋ ሰው የመጨረሻ ጠልቶ አንተን ጥላቻ ውስጥ ማስገባት ነው። ገፍቶ አንተን ገፊ ማድረግ ነው። ገሎ አንተን ድጋሚ ምንድን ነው? ገዳይ ማድረግ ነው። ጠልቶ የመጨረሻ ጥላቻ አንተን ጥላቻ ውስጥ ማስገባት ነው። ይገፋል። ስለ ኢየሱስ የመጨረሻው ጥግ ቢገፉት ከሱ የሚወጣው ህይወት ነው። መስቀል ላይ አስቀምጠውት የሚያደርጉትን አቅምና ምንድን ነው? የተሰጠውን ሰጠ፣ ያለውን ሰጠ። ዛሬ ጠላትም ችግርም ቢገፋ ያለህን እንጂ ጠላት ያሰበህን አትስጥ። ስለዚህ አንድ ሰው እኮ ፕላን አለው። ምቴ ደርበል ብሎ እያለ ሲገፋው እኮ ፕላን እያደረገ ነው። ኤክስፔክት የሚያደርገው እንዲዝናና አይደለም፣ እጅ እንዲያነሳ ነው። የሰጠን ማሰጠው ከሆነ በቃ አላማው ከረሸፈ ማለት ነው። የሚያወሩብህ፣ የሚጠሉ፣ የሚሰድቡ ሰዎች ሁሉ የመጨረሻ ታርጌታቸው እንደሱ እንድትሆን። አንተ ግን የሰጡን ሳይሆን ያለህን ስጥ። ያለህ ያለሽ ህይወት ነው። ያለ ብርሃን ነው። ያለ ብለሲንግ ነው። ያለ ከፍታ ነው። ያለ እርቅ ነው ማለት ነው። ስለዚህ እስጢፋኖስም ያለውን ሰጠ። የሚያደርጉትን አቁምና ምንድን ነው ተሴም ፖቴንሻል ሁላችን ውስጥ አለ። አሜን። ታሪክ አይደለም። ፕሬዝ ጋድ። ስለዚህ ዛሬ ለዚህ ጸጋ ራሳችሁን ስጡ። ኑሯችሁ መብራት ትችላላችሁ። ዛሬ ከዚህ ጸጋ በጣም ጎለን ለሚወደን ሰው እንኳን መኖር እንዳንችል መርፌ ቀዳዳ ውስጥ ገብተናል። ሁሉን ነገር በቃ መኖር እስኪያቀተን ድረስ ችግር በቃ ላለን ለቤተሰብ፣ ለወንድም፣ ለአኮት፣ ለቤተሰብ፣ ለአገር ሁሉ የማይበቃ ጠበን ምንም መልካም ነገር የማያወጣብን። ግን ብታስፋፉ ከቤተሰብ ከጓደኛ አልፎ ለዓለም ትሆናላችሁ። አሜን። እንኳን ለወዳጅ ዓለም ለጠላት መሆን ትችላል። ለሚጠላ ሰው መሆን ትችላል። ለሚጠላ ሰው በረከት መሆን ትችላል። ለተገባው አይደለም ላልተገባው ሰው ሁሉ የሚፈጽ ጸጋ ባንተ ውስጥ አለ። አሜን። ፕሬዝ ጋድ። የመጨረሻው ጥቅስ ነው ማለብላችሁ ገላትያ ምዕራፍ 2 ቁጥር 21 ላይ ገላትያ ምዕራፍ 2 ቁጥር 21 ላይ የእግዚአብሔርን ጸጋ አላቃለልም። ጽድቅ በሕግ በኩል የሚገኝ ከሆነማ ክርስቶስ እንዲሁ በከንቱ ሞተ ማለት ነው። የእግዚአብሔርን ጸጋ ምንድን ነው? አያችሁ፣ ያለ ሥራም አላስቀረው ምንድን ነው? የተመጣበትን ዓላማ በእኔ ውስጥ እንዲፈጽም እተባበራለሁ፣ እመለከተዋለሁ፣ አየዋለሁ፣ አውቀዋለሁ፣ ምን አቅም እንደሰጠኝ እረዳለሁ። ስለዚህ
እየቻልኩኝ አልችልም ብዬ እንደ ቀድም ደርጓችሁ አላስቀምጠው ግፋ ቢንዬ ግፋ ብሎ የሰጠኝ ዳምፔል ማለት እየቻልኩኝ ሳላውቅ ምን ነው እየገፋው ብዙ ጊዜ ሄጃለሁ። ስለዚህ ዛሬ እየቻላችሁ የገፋችሁት ነገር ወደ ጸጋኑና ዛሬ ለቤታችሁ ለሪሌሽንሺፓችሁ ላላችሁ እድገት በቂ አቅም እናንተ ወስታለ ወደዚህ ጸጋ ተመለሳላችሁ። ሃሌሉያ። ወደዚህ ብርታት ተመለሳላችሁ። ወደዚህ ጉልበት ተመለሳላችሁ። የእግዚአብሔር ጸጋ በእናንተና በእኔ ውስጥ በከንቱ ሳይሆን ለሥራ ይንቀሳቀሳል፣ ለለውጥ ይንቀሳቀሳል። እንደዚህ አይነት ብራይት ሆነ ደስ የሚያሰኝ ወነቶችን ስንማር ነገሮችን መለወጥ በጣም ቀላል። ጌታ ይባረክ። ከዚህ ውጭ የሚያስለቅሰን የሚያሳዝነን ምናምን ይያለ የሚያወራ ሰው ያስፈልግም። እውነትን የተቀበልነው ጸጋ ላይ እንድንቆም ያበረታታን ሰው ያስፈልጋል። እናንተ ያባታችሁ አይነት ናችሁ። እንዳባታችሁ አፍቃሪ ናችሁ። እንዳባታችሁ ሰጪ ናችሁ። እንዳባታችሁ ይቅርታ መስጫላችሁ። ማንንም ሰው ቢገፋችሁ ከልካችሁ አታልፉ። የምትሰጡት እንዳላችሁ መጣ ነው። አሜን።